official. Zendro official YouTube page. ናዎቹን በኢትዮጵያ ከወለደች በኋላ ህይወቷ ያለፈ እናትን ጨምሮ በ24 ሰዓት ውስጥ በኮሮና በሽታ የሰባት ሰዎች ህይወት አለፈ። 86 ተጨማሪ ሰዎች ደግሞ በአዲስ በኮሮና ተዋሲ የተያዙ ሰዎች መገኘታቸውን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት አስታውቀዋል። ለሳምንታት በሜዲትራኒያን ባህር ላይ ከመርከብ እንዳይወርዱ ታግደው የቆዩ 425 ተገን ጠያቂ ስደተኞች ማልታ እንዲገቡ ተፈቀደላቸው። ስደተኞቹ ለሳምንታት ባህር ላይ መቆየታቸው በህብረቱ ላይ ግፊት እየበረታ መምጣቱን ተከትሎ ነው የተፈቀደላቸው ተብሏል። ዩናይትድ ስቴትስ በጀርመን የሚገኙ ወታደሮቿን በከፊል ለማስወጣት ማቀዷን ጀርመን በትኩረት እንደምታየው የውጭ ጉዳይ ሚኒስትሩ ሂኮ ማስ ተናገሩ። ዩናይትድ ስቴትስ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረው ማስ ስጋታቸውን ገልጸዋል። በዋሽንግተን ዲሲ ሰፍሮ የነበረው የዩናይትድ ስቴትስ የብሔራዊ ዘብ ወታደሮች ከተማዋን ለቀው መውጣት እንደሚጀምሩ ፕሬዝዳንት ዶናልድ ትራምፕ አስታወቁ። ወታደሮቹ ሳምንት ለሚጠጋ ጊዜ በዋሽንግተን ነውጥ ከተነሳ በሚል ተሰማርቶ የነበረ ቢሆንም በከተማዋ የሚደረገው ተቃውሞ በሰላማዊ መንገድ እየተደረገ መሆኑን ተከትለው ነው ለቀው ይወጣሉ የተባለው። ዜናውን በዝርዝር በኢትዮጵያ ከወለደች በኋላ ህይወቷ ያለፈ እናትን ጨምሮ በ24 ሰዓት ውስጥ በኮሮና በሽታ የሰባት ሰዎች ህይወት አለፈ። 86 ተጨማሪ ሰዎች ደግሞ አዲስ በኮሮና ተዋሲ የተያዙ ሰዎች መገኘታቸውን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት አስታውቀዋል። በዚህም በተዋሲው የተያዙ ሰዎች ቁጥር ከ2000 ተሻግሮ 2020 ደርሷል። የሟቾች ቁጥር ደግሞ 27 ደርሷል። ከሟቾች አራቱ በኮሮና መያዛቸው የተረጋገጠው በአስክሬናቸው ላይ በተደረገ ምርመራ መሆኑም ታውቋል። በኢትዮጵያ በኮሮና ተዋሲ መያዛቸው ሳይታወቅ የሚሞቱ ሰዎች ቁጥር እጅጉን እየጨመረ ነው። ሟቾች 6ቱ ከአዲስ አበባ ከተማ ሲሆኑ አንድ ሰው ከኦሮሚያ ክልል መሆኑን መግለጫው አመልክቷል። በተዋሲው የተያዙት ሁሉም ኢትዮጵያውያን ሲሆኑ 66 ሰዎች ከአዲስ አበባ ከተማ፣ 77 ሰዎች ደግሞ ከኦሮሚያና ከትግራይ ክልሎች፣ 4 ሰዎች በደቡብ ክልል፣ አንድ ሰው ደግሞ በአማራና በድሬዳዋ ከተማ አስተዳደር ውስጥ የተገኙ ናቸው ተብሏል። 63 ሰዎች ደግሞ ከበሽታው ማገገማቸው በመግለጫው ተጠቅሷል። በዓለም አቀፍ ደረጃ በኮሮና ወረርሽኝ የተጠቁ ሰዎች ቁጥር ከ7 ሚሊዮን ተሻገረ። የሟቾች ቁጥር ደግሞ ከ400 ሺህ አልፏል። በወረርሽኙ ክፉኛ የተጠቃችው ዩናይትድ ስቴትስ ስትሆን በተዋሲው የተያዙ ሰዎች ቁጥር ወደ 2 ሚሊዮን ተቃርቧል። ከ110 ሺህ በላይ ሰዎች ደግሞ በዚሁ ጠንቅ ህይወታቸውን አጥተዋል። ብሪታንያ 41 ሺህ ገደማ ሰዎች ሞተውባት ከዩናይትድ ስቴትስ ቀጥሎ በርካታ ሰዎች የሞቱባት ሀገር እንደሆነች ቀጥላለች። 285 ሺህ ሰዎችም በተዋሲ ተይዘውባታል። ብራዚልና ሩሲያ ከዩናይትድ ስቴትስ በመቀጠል በርካታ ሰዎች በኮሮና ተዋሲ የተያዙ ሰዎች ያሉባቸው ሀገራት ናቸው። በብራዚል እስከ ዛሬ እኩለ ቀን ድረስ 672846 ሰዎች በተዋሲው መያዛቸው ሲረጋገጥ 35930 ሰዎች ደግሞ በዚሁ ጠንቅ መሞታቸው ተረጋግጧል። በሩሲያ 458689 ሰዎች በተዋሲው ተይዘዋል። 5725 ሰዎች ደግሞ ህይወታቸውን አጥተዋል። ከአፍሪካ ደቡብ አፍሪካና ግብጽ አሁንም በርካታ ሰዎች በተዋሲው የተያዘባቸው ሀገራት ሆነው ከፊት ናቸው። ግብጽ 1195 ሰዎች በተዋሲው ጠንቅ ህይወታቸውን አጥተዋል። 32612 ሰዎች ደግሞ በተዋሲው መያዛቸው ተረጋግጧል። በደቡብ አፍሪካ 45973 ሰዎች በተዋሲው ተይዘዋል። 952 ሰዎች ደግሞ ህይወታቸውን አጥተዋል። ለሳምንታት በሜዲትራኒያን ባህር ላይ ከመርከብ እንዳይወርዱ ታግደው የቆዩ 425 ተገን ጠያቂ ስደተኞች ማልታ እንዲገቡ ተፈቀደላቸው። ስደተኞቹ ለሳምንታት ባህር ላይ መቆየታቸው በህብረቱ ላይ ግፊት እየበረታ መምጣቱን ተከትሎ ነው የተፈቀደላቸው ተብሏል። ስደተኞቹ ተሳፍረውባቸው በነበሩ መርከቦች ላይ ሁከት መፍጠራቸው ሁኔታዎችን ሳያወሳስብ እንዳልቀረም ተገልጿል። አውሮፓ 2 የሚል መጠሪያ ባላት መርከብ ላይ የነበሩ ስደተኞች ከመርከቧ ሰራተኞች ጋር የከረረ ግጭት ውስጥ ገብተው እንደነበር የጀርመን ዜና ምንጭ ዘግቧል። ስደተኞቹ ማርሳ ውስጥ ወደምትገኝ ሾሬ ወደ ተባለች ስፍራም ተወስደዋል። ስደተኞቹ ተገን ጠያቂዎች ናቸው ከማለት በቀር ስለ ዜግነታቸው የተባለ ነገር የለም። ዩናይትድ ስቴትስ በጀርመን የሚገኙ ወታደሮቿን በከፊል ለማስወጣት ማቀዷን ጀርመን በትኩረት እንደምታየው የውጭ ጉዳይ ሚኒስትሩ ሂኮ ማስ ተናገሩ።
የዩናይትድ ስቴትስ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረው ማስጋታቸውን ገልጸዋል። ጀርመን ከዩናይትድ ስቴትስ ጋር የነበራት ወታደራዊ ትብብር 10 ዓመታትን ተሻግሯል ያሉት የውጭ ጉዳይ ሚኒስትሩ በሂደቱም የሁለቱን ሀገራት ጥቅም ያስጠበቁ ተግባራት ተከናውነውበታል ብለዋል። ሀገራቱ በሰሜን አትላንቲክ ወታደራዊ ትብብር ኔቶ አማካኝነት በቅርበትና በትብብር ቢሰሩም ነገር ግን የተወሳሰበ እንደነበር ሂኮማስ ተናግረዋል። ዩናይትድ ስቴትስ በጀርመን ከሚገኙ 34500 ወታደሮች ውስጥ 9500 ወታደሮችን እንደምታስወጣ ትናንት ቅዳሜ አስታውቃለች። በሌላ በኩል በዩናይትድ ስቴትስ የጆርጅ ፍሎይድን ግድያ ተከትሎ የተቀጣጠለው አመጽ በዓለም አቀፍ ደረጃ ውጥረት እንዳያነክስ ስጋት እንደገባቸው ሚኒስትሩ መናገራቸውን አሶሺየትድ ፕሬስ ዘግቧል። በዋሽንግተን ዲሲ ሰፍሮ የነበረው የዩናይትድ ስቴትስ የብሔራዊ ዘብ ወታደሮች ከተማዋን ለቀው መውጣት እንደሚጀምሩ ፕሬዚዳንት ዶናልድ ትራምፕ አስታወቁ። ወታደሮቹ ሳምንት ለሚጠጋ ጊዜ በዋሽንግተን ውስጥ ነውጥ ከተነሳ በሚል ተሰማርተው የነበረ ቢሆንም በከተማዋ የሚደረገው ተቃውሞ በሰላማዊ መንገድ እየተደረገ መሆኑን ተከትለው ነው ለቀው ይወጣሉ የተባለው። ተቃውሞ በመላው ዩናይትድ ስቴትስ አሁንም ድረስ እየተካሄደ ሲሆን በዋና ከተማ ዋሽንግተን ዲሲ በነጩ ቤተ መንግስት ፊት ለፊት ትናንት ትልቅ የተቃውሞ ሰልፍ ተደርጎ ነበር። የተቃውሞ እንቅስቃሴው በሰላማዊ ሁኔታ እየተከናወነ በመሆኑ ወታደሮቹ ወደ መጡበት እንዲመለሱ ትዕዛዝ መስጠታቸውንና ነገር ግን አስፈላጊ ሆኖ ሲገኝ በፍጥነት እንዲመለሱ ይደረጋል ሲሉ ትራምፕ ተናግረዋል። ጆርጅ ፍሎይድ በነጭ ፖሊስ በአደባባይ መገደሉን የሚቃወም ከዩናይትድ ስቴትስ ውጪ በበርካታ የአውሮፓ፣ ሰሜን አሜሪካና ደቡብ አሜሪካ ሀገራት እየተካሄደ መሆኑን የጀርመን የዜና ምንጭ ዘግቧል። ይህ ዶይቼ ቬለ ነው። አድማጮች ዜናውን ከማጠናቀቄ በፊት ርዕሶቹን በድጋሚ ነው። በኢትዮጵያ ከተወለደች በኋላ ህይወቷ ያለፈ እናትን ጨምሮ በ24 ሰዓት ውስጥ በኮሮና በሽታ የ7 ሰዎች ህይወት አለፈ። 86 ተጨማሪ ሰዎች ደግሞ አዲስ በኮሮና ተዋሲ የተያዙ ሰዎች መገኘታቸውን የጤና ሚኒስቴርና የህብረተሰብ ጤና ኢንስቲትዩት አስታውቀዋል። ለሳምንታት በሜዲትራኒያን ባህር ላይ ከመርከብ እንዳይወርዱ ታግደው የቆዩ 425 ተገን ጠያቂ ስደተኞች ማልታ እንዲገቡ ተፈቀደላቸው። ስደተኞቹ ለሳምንታት ባህር ላይ መቆየታቸው በህብረቱ ላይ ግፊት እየበረታ መምጣቱን ተከትሎ ነው የተፈቀደላቸው ተብሏል። ዩናይትድ ስቴትስ በጀርመን የሚገኙ ወታደሮቿን በከፊል ለማስወጣት ማቀዷን ጀርመን በትኩረት እንደምታየው የውጭ ጉዳይ ሚኒስትሩ ሂኮማስ ተናገሩ። የዩናይትድ ስቴትስ እርምጃ በሁለቱ ሀገራት መካከል ያለውን ዲፕሎማሲያዊ ግንኙነት እንዳያሻክረው ስጋታቸውን ገልጸዋል። በዋሽንግተን ዲሲ ሰፍሮ የነበረው የዩናይትድ ስቴትስ የብሔራዊ ዘብ ወታደሮች ከተማዋን ለቀው መውጣት እንደሚጀምሩ ፕሬዚዳንት ዶናልድ ትራምፕ አስታወቁ። ወታደሮቹ ሳምንት ለሚጠጋ ጊዜ በዋሽንግተን ነውጥ ከተነሳ በሚል ተሰማርተው የነበረ ቢሆንም በከተማዋ የሚደረገው ተቃውሞ በሰላማዊ መንገድ እየተደረገ መሆኑን ተከትሎ ነው ለቀው ይወጣሉ የተባለው። ዜናው በዚሁ አበቃ። ወደ ሳምንታዊ ዝግጅቶቻችን ተሸጋግረናል። አድማጮቻችን ቀዳሚው የእንወያይ መሰናዷችን ነው። የኢትዮጵያ መንግስት ባለስልጣናት ባለፈው አንድ ሳምንት አምነስቲ ኢንተርናሽናል ያወጣውን ዘገባ ሲያስተባብሉ ሰንብተዋል። ተቃዋሚዎች በበኩላቸው ዘገባውን መሰረት አድርገው የጠቅላይ ሚኒስትር አብይ አህመድን መንግስት እየኮነኑ ነው። ዓለም አቀፉ የሰብአዊ መብት ተሟጋች ባለፈው አርብ ያወጣው ዘገባ የኢትዮጵያ መንግስት የጸጥታ አስከባሪዎች በኦሮሚያና በአማራ ክልሎች ፈጽመዋቸዋል ያላቸውን የሰብአዊ መብት ጥሰቶች ይፋ አድርጓል። እሺቴ በቀለ በዚህ ጉዳይ ላይ ባለሙያዎችን አወያይቶ ዝግጅቱን እንዲህ አሰናድቷል። እንወያይ። ጤና ይስጥልና አድማጮቻችን፣ አምነስቲ ኢንተርናሽናል ባለፈው ሳምንት አርብ ግንቦት 21 ቀን ይፋ ያደረገው ዘገባ በአማራና በኦሮሚያ ክልሎች የጸጥታ አስከባሪዎች ግድያ፣ የጀምላ እስርና የአስገድዶ መድፈር ወንጀል ፈጽመዋል ብሏል። ይኸው ዘገባ እስካለፈው ታህሳስ ወር ድረስ በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞኖች እንደዚሁም በአማራ ክልል ሰሜን ጎንደር ዞን ያለውን ነባራዊ ሁኔታ የመረመረበት ነው። ዘገባው የኢትዮጵያ መንግስት ባለስልጣናትና ተቃዋሚዎችን አስቆጥቷል፣ አሳዝኗል።
ሐዘንና ቁጣው መነሻውም ሆነ መድረሻው ግን የተለያየ ነው። በዛሬው የውይይት መሰናዶ በዚህ ዘገባ ላይ እናተኩራለን። የአምነስቲ ኢንተርናሽናል የምስራቅ አፍሪካ የሰብአዊ መብት አጥኚ አቶ ፍስሐ ተክሌ፣ የህግ ባለሙያው አቶ ኪያ ጸጋይና በቪየና ዩኒቨርሲቲ የዲፕሎማሲ ትምህርታቸውን በመከታተል ላይ የሚገኙት የቀድሞው የህግ ባለሙያና መምህር አቶ ሞገስ ዘውዱ በዚህ ውይይት ይሳተፋሉ። የቀድሞው ኢህአዴግ ኃይለማርያምን በአብይ ሲተካ በተደጋጋሚ የኢትዮጵያ መንግስት ቃል ከገባባቸው ጉዳዮች መካከል የሰብአዊ መብት አያያዝ አንዱ ነበረ። ይህን ዘገባ ስታነቡ አሁን ስልጣን ላይ ያለው መንግስት ቃል ከገባው አኳያ ምን ስሜት ፈጠረባችሁ? አቶ ሞገስ ከርሶ ልጀምር። እንግዲህ የቀረበው ዘገባ ትንሽ ዘርዘር ከማለቱ ውጪ ከዚህ በፊት ከሚቀርበው በተለየ መልኩ መንግስትን የከሰሰበት ነገር የለም። ስለዚህ ከዛ አንጻር መንግስት የሚያቀርባቸው ነገሮች አብዛኞቹ ዲፌንሲብል አይደሉም። ለምሳሌ ዘገባው ኮምፕሬሄንሲቭ አይደለም፣ ብዙ ነገሮችን አላካተተም። እንደገና ደግሞ መንግስትን አላናገረም ይላሉ። መንግስትን እንዳናገሩ እንግዲህ ዘገባው ውስጥ የተገለጸ ነገር አለ። ከዛ ውጪ እንደገና ደግሞ ግለሰቦች ወንጀል ሰሩም አልሰሩም ከኃላፊነት አንጻር ስናየው ዞሮ ከመንግስት ጫንቃ ስለማይወርድ ከዛ አንጻር የሚሰነዝሩት ትችት ወይም ጥያቄ ትክክል አይደለም ብዬ ነው የማምነው። በሰብአዊ መብት አያያዝ ረገድ ካለፉት ዓመታት አኳያ የኢትዮጵያ መንግስት ይወቀስባቸው ከነበሩ ጉዳዮች አኳያ ይህ ዘገባ ምን ማለት ነው? እርምጃዎች ሲወሰዱ እንደነበረ ሁላችንም እናውቃለን። ዘገባ ውስጥም ተካቷል። ከዛ በተቃራኒ ደግሞ ወይም ደግሞ ተቃርኖ የታየበት አይነት ነገር ነው እኔ የሚሰማኝ። በአንድ በኩል የለውጥ ስርዓት ላይ እንደነበርንና አንዳንድ የሰብአዊ መብትን የሚያፍኑ ግጋቶች እንደተቀየሩ፣ እንደተለወጡ፣ እንደተሻሻሉ እንዲሁም ደግሞ የዲሞክራሲ ምህዳር ወይም ስፔስ ትንሽ መስፋቱን ያየንበትና ዘገባው በመጠኑ ለመጥቀስ የሞከረ ነገር ነው። በተቃራኒው ደግሞ እነኛ ዘገባ ውስጥ ሪፖርት ውስጥ የታዩት አሰቃቂ ወንጀሎች እንዲሁም ደግሞ በጸጥታ ኃይሎች ሲወሰዱ የነበሩ የሰብአዊ መብት ጥሰቶች እንዳሉና ይሄ ተቃርኖ አሁንም እንዳለ የሰብአዊ መብት አያያዝ አሁንም ከፍተኛ መንገድ እንደሚጠብቀን ነው የሚያስረዳው። አቶ ኪያ ስለ ኢትዮጵያ የሰብአዊ መብት አያያዝ ይህ ዘገባ ምን ይናገራል? ሀገራችን የመጣችበትን ለውጥና አጠቃላይ ነባራዊ ሁኔታውን ወይም ኮንቴክስቱን ያገናዘበ ነው የሚል ሀሳብ የለኝም እና ሪፕሬዘንታቲቭም አይደለም ብዬ ነው የማስበው። ባለፉት 2 ዓመታት የነበሩትን ለውጦችና እንደገና ደግሞ ሀገሪቱ ያለችበትን ቻሌንጅ ልክ እንደ አንድ ምንም አይነት የፖለቲካ ችግርና የፖለቲካል ፕሮብለም የሌለባት ሀገር አድርጎ ነው ለመሳል የሞከረው ሪፖርቱ እና የተሰማኝ ስሜት ያደረግነውን ለውጥና በሰብአዊ መብት ጥበቃ ረገድ በተለይ ሰብአዊ መብት ጋር የተገናኙ ህጎችን ከማሻሻልም አጠቃላይ ደግሞ መዋቅራዊ ለውጥም ሙከራ ላይ ያለንበትን ሁኔታ ግንዛቤ ውስጥ የከተተ ነው ብዬ አልገምትም። በዛ ላይ ደግሞ ጉጂና ጎንደር፣ ምዕራብ ጎንደርና መካከለኛ ጎንደር እንዲሁም ምስራቅና ምዕራብ ጉጂ ላይ ብቻ ፎከስ ማድረጉ አጠቃላይ በሀገራችን ውስጥ ያለውን ሁኔታ ይወክላል የሚል ሀሳብ የለኝም። እንደዛም አልተሰማኝም። የአምነስቲ ሪፖርት መደምደሚያው ላይ ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት ተግባራዊ ያደረጋቸውን ማሻሻያዎች ጠቅሷል። የገጠሙትንም ፈተናዎች ዘርዝሯል። የዛኑ ያክል ደግሞ የሰብአዊ መብቶች ጥሰት አሳሳቢ ነው ብሏል። አቶ ፍስሐ ለእናንተ ይህንን ዘገባ ከሰራችሁ በኋላ በኢትዮጵያ ያለው የሰብአዊ መብት አያያዝ ሁኔታ ምን ያክል አሳሳቢ ነው? ወደ ጥሰቶቹ ከመሄዱ በፊት ሪፖርቱ ስለ ባክግራውንድ አለው። በዚህም ውስጥ ኢትዮጵያ ከባለፉት 2 ዓመታት ውስጥ ላጋጠማት መሻሻል፣ የሰብአዊ መብት መሻሻል ለውጦች ያስቀምጧል። በተጨማሪ ደግሞ በተለያዩ ምክንያቶች ስላሉ ጸጥታ ችግሮች በዝርዝር አስቀምጧል። ስለ ፖለቲካው ተግዳሮትም አስቀምጧል። ከዛ በኋላም መንግስት እንዴት ነው ለነዚህ ሪስፖንድ ያደረገው የሚለውንም ለማስቀመጥ ሞክሯልና ነባራዊ ሁኔታውን በተሻለ መጠን ምናልባት ብዙ ግልጽ አይደለም ወይ ነው በሚያስፈልገው መጠን አልተገለጸም ሊሆን ይችላል እንጂ እነዛን ኮንቴክስቶች ከግምት ውስጥ ለማስገባት ሞክሯል። አንደኛ ሪፖርቱም ላይ ተጠቅሷል ብዙ ለውጦች አሉ። ለምሳሌ አምነስቲ ከ2018 በፊት ኢትዮጵያ ውስጥ ገብቶ እንደዚህ አይነት ጥናት መስራት አይችልም ነበር። አሁን ግን በአንጻራዊ መልኩ የተወሰኑ ቦታዎች ላይ መንቀሳቀስ ችሎ እንደዚህ አይነት ጥናት መስራት ችሏል። ይሄ ራሱ አንድ ትልቅ ለውጥ ነው። ከዛ ውጭ ሌሎች ለውጦች ደግሞ ተካዷል። ሪፖርቱ የሚያሳየው ነገር የተጀመረው ለውጥ ገና እንደሚቀራቸው ለማሳየት ነው። ከዛ ውጭ አይደለም። የተደረጉትን ማሻሻያዎች የማይክድ እንዲያውም አፕሪሼት የሚያደርግ ነው። ያሉትን ቻሌንጆች ያስቀምጣል ወይም ደግሞ ተግዳሮቶች ያስቀምጣል። እነዚህም ስናረግ ግን መስተካከል ያለባቸው ነገሮች ለመጠቆም የተሰራ ነውና አንድ እሱ ነው። ሌላው ሪፖርቱ ራሱ የኢትዮጵያ ሪፖርት ወይም አጠቃላይ የኢትዮጵያ የሀገሪቱ ሰብአዊ መብት ሁኔታ መግለጫ አይደለም።
እሱም እንደዛ እንዳልሆነ ዲስክሌመር ሪፖርት ውስጥ ተቀምጧል። እነዚህ በጸጥታ ማስከበር ዘንድ የታዩ እነዚህን ቦታዎች የሚመለከት ነው እንጂ በአጠቃላይ ሀገሪቱ ውስጥ ያለውን ችግር ሁሉ የያዘ ወይም ደግሞ ሪፕሬዘንታቲቭ የሆነ እንዳልሆነ ተቀምጧልና ባለፉት 2 ዓመታት በኢትዮጵያ ደም አፋሳሽ ግጭቶች በተለያዩ የአገሪቱ ክፍሎች እየተከሰቱ ሰዎች ሲገደሉ ነበረ። በርካቶች ላይ አካላዊ ጉዳት ደርሷል፣ ንብረት ወድሟል። ሁለቱ ግጭቶች ላይ ለምን አተኮራችሁ? እዚህ አካባቢ ያሉት ችግሮች በሪፖርቱ ላይ በተገለጸው መልኩ ቢሆንም ብዙ ያልተባለላቸውና ያልታወቁላቸው ነበሩ። እንደዚህ አይነት ግጭቶች እንግዲህ ቤኒሻንጉል ጉሙዝ በአማራ በኩል፣ ቤኒሻንጉል ጉሙዝ በዚህ በወለጋ በኩል፣ ምዕራብ ወለጋ በአጠቃላይ ምዕራብ ኦሮሚያ በአጠቃላይ 4 ዞኖች ፕላስ ኢሎ አባቦራ፣ ሀረርጌ አካባቢ፣ ድሬዳዋ በተለያዩ ቦታዎች ላይ ግጭቶች ነበሩ። የታጠቀ ኃይልም ሆነ እንዲሁ እርስ በርስ ግጭት የተፈጸሙ ነገሮች አሉ። ግን ከነዚህ አንጻር በጉጂና ጎንደር አካባቢ ያሉት የእርስ በርስ ግጭትና የታጠቀ ኃይል የሚፈጥራቸው የጸጥታ ችግሮች እና ከነሱ ጋር ተያይዘው የሚነሱ የሰብአዊ መብት ጥሰቶች ብዙ ስላልተባለላቸው በአንጻራዊነት እነሱ ላይ ለማተኮር ነውና ብዙ ቦታዎች ላይ ችግር እንዳለ እናውቃለን። ግን ዋና መስፈርታችን ያደረግነው አንደር ሪፖርትድ የሆኑ ወይም ደግሞ አትኩሮት ያነሳቸው ሁኔታዎች እነሱንም ከበር ለማየት ነው። በዚህ አጋጣሚ አቶ ኪያ በዚህ ጉዳይ ላይ ቀደም ብለው ሀሳባቸውን ሰንዝረው ነበረ። በአማራ ክልልና በኦሮሚያ ክልል ባለፉት ዓመታት በታዩት በእነዚህ 2 ግጭቶች ላይ ትኩረት መደረጉ ላይ ያለው አስተያየት ምንድን ነው? በመጀመሪያ ደረጃ ያው ስለ ሰብአዊ መብት ስናወራ ከዚህ በፊትም አሁንም ባለው ሁኔታ በመንግስት መዋቅር በኩል የሚፈጸመው የሰብአዊ መብት ጥሰት የጎላ መሆኑ ይታወቃል። ሆኖም ግን በተለይ ከለውጡ በኋላ እንደምንታዘበው ከመንግስት ውጪ የሆኑ ቡድኖች፣ ግለሰቦች ወይም ደግሞ ተቋማት የሚያነሳሷቸው የሰብአዊ መብት ጥሰቶች ነበሩ። ለምሳሌ ከዚህ በፊትም በክልል መስተዳደሮች መልስ እንደተገለጸው በኦሮሚያ ክልል ሸኔ የሚባለው የታጠቀ ቡድን በየጊዜው ኢቨን ትላንትናና ከትላንት ወዲያ ራሱ ብዙ ሰዎች ተገለዋል፣ ቆስለዋል፣ የሰብአዊ ድርጊት ተፈጽሞባቸዋል። ሰብአዊ መብት ጥሰት በመንግስት መዋቅር ውስጥ ብቻ ያለ ችግር አስመስሎ ማቅረቡ በጣም ትልቅ ስህተት ነው። ምክንያቱም ለምሳሌ ጎንደር ላይ መከላከያው ገብቶ ህዝቡን የመጠበቅ ስራ አልሰራም ተብሎ ይወቀስና ጉጂ ላይ ደግሞ መከላከያና ሌሎች የክልል ጸጥታ አካላት ገብተው በከፍተኛ ሁኔታ ህዝብ ላይ ችግር እየፈጠረ ያለውን ታጣቂ ቡድን ላይ የሚያደርሰውን ጉዳት ለመቀነስ ሲደረግ ደግሞ ይተቻል እና እኔ በዚህ በፍጹም አልስማማም። ኪያ ሁለቱ ግጭቶች የተራዘሙ ግጭቶች ናቸው። አንደኛው በዚህ ዘገባ ሁለቱን አንደር ሪፖርትድ የሆኑትን ወይም ደግሞ በአግባቡ ኢትዮጵያውያን ያልተመለከቷቸውን እነዚህን 2 ግጭቶች ላይ ትኩረት ተደርጎ ይሄ ዘገባ መሰራቱ ምንድነው ችግሩ? በመሰረቱ ችግር አለው ብዬ አልገምትም። ግን ቢያንስ በእነዚህ በ2 ክልሎች ላይ ትልልቅ የሆኑ የሰብአዊ መብት ሁኔታን የሚያሻሽሉ እርምጃዎች ሲወሰዱ ነበር። በፌደራል ደረጃም ከፌደራል መንግስት ጋር ባላቸው ግንኙነት ማለት ነው። ሌሎች ክልሎች ላይ እኮ ለምሳሌ ትግራይ ክልል ላይ ማየት እንችላለን። ከዚህ በፊት የነበረው የአፈና መዋቅር እንዳለ ነው። በአንድ የፓርቲ ዶሚናንስ ወይም ከፍተኛ ጭቆና ውስጥ ያለ ክልል ነው። የፕሬስን ጉዳይ ካየን እንደፈለጉ ሄዶ ተንቀሳቅሶ የመዘገብ ሰላማዊ ሰልፍ የመውጣት ሀሳብን የመግለጽ ሁኔታን ካየን እኮ ለምሳሌ በትግራይ ክልል ከዚህ በፊት ኢትዮጵያ ውስጥ እንደነበረው ሁኔታ ነው ያለው እና እኔ 2 ክልሎች ላይ ፎከስ ማድረጉ የፖለቲካ ኢምፕሊኬሽንም ሊኖረው ይችላል። ምክንያቱም እነዚህ ክልሎች ላይ የፖለቲካ ሁኔታውን መረዳት እንችላለን። አሁን ከፌደራል መንግስትና በተለይ ከትግራይ ክልል ጋር ባለው ግንኙነት ከምርጫም ጋር በተገናኘ ብዙ ሁኔታዎች እያየን ነው በቅርብ ማለት ነው እና እነዚህ 2 ክልሎች ላይ ብቻ ፎከስ ማድረጉ አላግባብ እነዚህን 2 ክልሎች የሰብአዊ መብት አሺ ክልሎች ወይም ደግሞ የመንግስት መዋቅር በትክክል የሰብአዊ መብት ሁኔታን የማያስከብር አድርጎ የሚያቀርብ ስዕል ሊፈጥር ይችላል ከሚል አንጻር ነው እና ቢቻል በመላው ሀገሪቷ ያለውን የሰብአዊ መብት ሁኔታ ተጠንቶ በዶክመንት መልክ ቢቀርብ ኖሮ የተሻለ ተአማኒነት ይኖረዋል ብዬ አስባለሁ። አቶ ሞገስ የቅማንት ጉዳይና ወለጋና ጉጂ አካባቢ ያለው ግጭት ላይ ትኩረት ተደርጎ ይሄ ምርመራ መሰራቱ ሰሞኑንም አከራካሪ ሆኖ ታይቷል። ይህ ችግር ነው ወይ? እነዚህ 2 ግጭቶች ላይ ትኩረት መደረጉ ላይ የእርሱ አስተያየት ምንድን ነው? አቶ ፍስሐ አሁን እነኚህን የሪሰርቹን ስኮፕ ወይም ደግሞ አድማስ የመረጥንበት ምክንያቱም አንድ ሪሰርች ስትሰራ ስኮፕ አለው። ትክክል ነው፣ አምናለሁ። ግን ያንን ነገር ግልጽ አላደረጉም። አንብቤያለሁ ሪፖርቱን 2 ነው ያነበብኩት። ይሄንን ክልል የመረጥንበት በዚህ ምክንያት ነው የሚል ነገር የለም። እዛ ውስጥ ነበር መግባት የነበረበት። አፍተር ፋክት አይደለም ኤክስፕሌን የሚደረገው። ለምን መረጡ? መምረጥ ይችላሉ። ሪሰርች ግን ሲመረጥ ለምን እንደተመረጡ እዛው ሪሰርች ውስጥ መቀመጥ ነበረበት። አይ አንደርስታንድ ቴማቲክ ኤሪያ ነው ይሄ ኮምፕሬሄንሲቭ የሀገሪቱ የሰብአዊ መብት አያያዝ ስላልሆነ
ቴማቲክ ኤሪያን መርጠው ልቀት ያለው ምርምር ማድረግ ይችላሉ። ይሄንን ያህል ካልኩ እንግዲህ አንደር ሪፖርትድ ነው ወይም ቮይስለስ የሆኑት ሰዎች ነው ቮይስ ለመሆን የሞከረ ነው። ምክንያቱም የሰብአዊ መብት ተቋማት ስራው አንዱ እሱ ነው። ግን በማን ነው አንደር ሪፖርትድ የሆነው? በነገራችን ላይ ለኔ ክልል አይደለም ኢንሲደንት ነው የመረጡት። እንደውም ከክልልም ወርዶ ኢንሲደንትን ነው የሆነ ኢንሲደንት ወስደው እንግዲህ ሁለት ነገር አለ፣ ኮንቴክስት እና ኢንሲደንት የሚባል ነገር አለ። ኮንቴክስቱን ትተው ኢንሲደንት ላይ ነው ፎከስ ያደረጉት። ከኢንሲደንቱ ላይም ፓርሻል ኢንሲደንት ነው። ለምሳሌ ጎንደርን ብንወስድ አንድ ቡድን ሌላኛው ቡድን ላይ የደረሰውን ጥቃት ነው እንጂ በዛኛው እንደገና ደግሞ የመንግስት ታጣቂ ኃይል ላይ ወይም ሌላ ቡድን ላይ የደረሰው አልተገለጠም። ምንም ነገር የተገለጠም የለም። ሪፖርት ሲሰራ በዛው መልኩ አይሰራም። ኮንቴክስቱን አንዱን ኮንሰርክ ሙሉ ኮንቴክስት ነው። ለምን እርምጃው ተወሰደ፣ መንግስት ለምን እርምጃው ወሰደ የሚለው ነገር ክሊር ማስቀመጥ አለበት። ኃላፊነቱ ምንድነው የሚለው መጀመሪያ ላይ እንዳስቀመጥኩ ዞሮ የመንግስት ነው። ግን ኮንቴክስቱን ብሮደር የሆነ ኮንቴክስት ያለንበትን የፖለቲካ ትኩሳትና የሽግግር ሁኔታን በደንብ ትንሽ ነው የፓሲንግ በሆነ መልኩ ነው የተቀመጠው ቅድም እንዳልኩት። ስለዚህ ይሄንን ባላገናኘ የሪሰርቹን ስኮፕ በግልጽ ባላስቀመጠበት መጀመሪያ መግቢያ ላይ እንዲሁም ደግሞ አንደር ሪፖርትድ ሆኗል የሚለው ነገር በማን ነው አንደር ሪፖርትድ የሆነው? ምክንያቱም አንደር ሪፖርትድ ሆን በሚለው መስመር ከሄድን ራስ ብዙ ነገሮች አሉ። ኢንሲደንት ሐዋሳ ላይ የተከሰተው 2019 ሐምሌ ላይ ነው። ማን ነው ሪፖርት ያደረገው? 86 ሰዎች ሲሞቱና ሲጨፈጨፉ እነሱንም ማንም የገለጸ የለም። መንግስትም ራሱ ሰሞኑን ራሱን ዲፌንድ ለማድረግ ሲያወራ ነው ያወጣው እንጂ ከዚህ በፊት አልተናገረም። ዛት ኢዝ አንደር ሪፖርትድ። ሴቶች እዛው ወለጋ ላይ ታግተው ነበረ በዛው ኮንቴክስት በተመረጠው ክልልና ዞን ውስጥ እሱም ሪፖርት አልተደረገም። ስለዚህ የሪሰርቹ ስኮፕ እንዳለ ሆኖ ኢቭን ዊዝን ዛት ፍሬምወርክ በሪሰርቹ አድማስ ውስጥ ያልተዳሰሱ ብዙ ነገሮች አሉና ኢንሲደንትን መምረጥ ኮንቴክስቱን ትቶ ኢንሲደንት መምረጥ እኔ ትክክለኛ ነው ብዬ አላምንም እንደ አንድ ግለሰብ። ግን ስለመመረጡ የሚለው ላይ እስማማለሁ። ምክንያቱም ሁሉን ነገር መስራት አትችልም። ስኮፕ አለው ሪሰርች። ችግራቸው ያንን ስኮፕ የሪሰርቹን አድማስ መጀመሪያውንም ግልጽ ገና መግቢያ ላይ ግልጽ ያለማድረግ የወቅቱን የፖለቲካ ትኩሳት በትክክል አለማስቀመጥ ሪኮሜንዴሽን ላይ ነው ያወሩት አንዳንድ ነገር። ለምሳሌ በነን ስቴት አክተርስ ሲደርስ የነበረው በኦኤልኤ ቱ ቢ ስፔሲፊክ ሪኮሜንዴሽን ውስጥ ነው የተገለጸው እንጂ በኦኤልኤ ሰዎች ላይ ግፍ እየደረሱ መሆኑንና መንግስት ደግሞ ለዛ የወሰደው ተመጣጣኝና አስፈላጊ ሁማን ራይት ሁለቱ ነገር ኔሰሰሪ ኤንድ ፕሮፖርሽናል መሆኑን የተገለጸ ነገር የለም። ኤክስትራ ጁዲሻል ኪሊንግ ይኑር፣ የሰው ቤቶች ይፈናቀሉ፣ ሰው ይደፈር እያልኩ አይደለም። እሱ ግልጽ ነው፣ ፋክት ቤዝድ ነው። ግን ለዛ ያደረሰው ነገር የፖለቲካው ሁኔታ ምንድነው? አንዳንድ የሰብአዊ መብት ኔቸር ባይ ኔቸር እኔ ሪሌቲቪስት ባልሆንም ግን የሰብአዊ መብትን ኢንጆይ የምናደርገው ባለን አቅም ነው። ፕሮግሬሲቭ ናቸው አንዳንድ፣ ሁሉም አይደለም። ቶርቸር ፕሮግሬሲቭ አይደለም ኦፍ ኮርስ። ዞሮ ግን አንዳንድ የሰብአዊ መብቶች ባለን አቅም በመንግስት ስትራክቸር የፖለቲካ ሁኔታ የሚገድቡ ነገሮች አሉ። መንግስት ዊሊንግነስ እና ኤቢሊቲ አለው ወይ ነው ተብሎ የሚጠየቀው እንጂ እና የወሰደው እርምጃ አስፈላጊና ተመጣጣኝ ነው ወይ ተብሎ ነበር መዳሰስ የነበረበት። ሪሰርች ውስጥ እሱም የለም። እና አቶ ፍስሐ የተነሱ ሀሳቦች አሉ በህግ ባለሙያው አቶ ኪያና እንደዚሁም በአቶ ሞገስ መልስ መስጠት ይችላሉ? መልስ ሳይሆን ያው ውይይት ላይ በሚለው የሚያዘውና ማብራሪያ ፖለቲካል ኢምፕሊኬሽን አለው የሚለው ነገር አምነስቲ አውቶሪታሪያን ይሁን ዲሞክራቲክ የተመረጠ ንጉሳዊ ይሁን እዛ ውስጥ አይገባም። የፖለቲካ ዲስከሽን ውስጥ አይገባም። ስለዚህ ለፖለቲካ ኢምፕሊኬሽን እዛ ውስጥ መረጃ ለፖለቲካ ጉዳዮች ውስጥ አይገባም እና ነው እንደዚህ ነው የሚለውን እዛ ላይ ኮሜንት ማድረግ ግን ከዚህ ጋር ተያይዞ ብዙ ጊዜ እየተደጋገመ ሲነሳን አሁን እዚህ ጋር ብቻ ሳይሆን ሌላም ጊዜ ሲደጋገም ያየሁት ይሄ ሪፖርት ከጥሙ ዲስክሌመሩ ውጪ ሌሎች ሪፖርቶች አሉ። ከዚህ በፊት ያወጣናቸው በተለያየ ጊዜ ያወጣናቸው አሉ። ለምሳሌ ኤፕሪል 1 ላይ በዚህ ዓመት ያወጣነው የ2019 የኢትዮጵያ ሁማን ራይት ምን ይመስላል የሚል ጠቅለል ያለ ነው። ግን አመታዊ ነገሮች አሉ። ዩኒቨርሲቲ ተማሪዎች መታፈን ጉዳይ በዛ ውስጥ ብለናል። ዩኒቨርሲቲ ስለነበሩት ግጭቶች በዛ ውስጥ ብለናል። ቤኒሻንጉል አካባቢ ስለነበረው ግጭት እዛ ውስጥ ገብቷል። አዲስ አበባ ስለነበሩት እስሮች እና የተራዘሙ እስሮች በዛ ውስጥ ብለናል። ሌሎችም ብዙ ነገሮችን አንስተናል። ስለ ሲዳማው ግጭት እዛ ውስጥ ብለናልና ቅድም የተጠቀሱትን ነገሮች በሙሉ አንድ ሪፖርት ውስጥ መክተት አንችልም። ግን በአመት አንድ የምናወጣው አመታዊ ሪፖርት አለን ሁሉንም ሀገሮች ላይ የሚመለከትና እዛ ውስጥ የተካተቱ ናቸው። ሌላው የሚነሳው ነገር አሁን በኦሮሚያ ክልል ምስራቅና ምዕራብ ጉጂ ዞኖች ራሱን የኦሮሞ ነጻ አውጪ ጦር ብሎ የሚጠራው ኃይል በጎንደር አካባቢ የቅማንትን ማንነት ለማስመለስ የተቋቋመው ኮሚቴ የግጭቱ ተሳታፊ ናቸው። እንዲህ አይነት ኃይሎች ግድያና እገታን ጨምሮ የተለያዩ ወንጀሎች ይፈጽማሉ እያለ የኢትዮጵያ መንግስት ይከሳል። በዘገባችሁ ከመንግስት ጸጥታ አስከባሪዎች ውጪ ያሉ ኃይሎች ፈጸሟቸው የሚባሉ ድርጊቶችን ለምን አላካተታችሁም? በዛኛው ልክ ማለት ነው። ቅድም አቶ ሞገስ መሰለኝ ያለሰው ነን ስቴት አክተርስ እና እንዴት ነው የሰብአዊ መብት ኃላፊነት ላይ ነው ጉዳይ ካነሳው ነገር ይገኛል። ነን ስቴት አክተርስ መቼ ነው የሚኖርባቸው ማለት ቴክኒካል ነገር ቦሪንግ እንዳላረግባቸው ነው እንጂ እነዚህ በተለይ በኦሮሚያ ውስጥ ያለው ግጭት በጦርነት ህግ ነው መታየት ያለበት አይደለም የሚለው ስናየው የነበረ ነገር ነው።
መጨረሻ ላይ ወደ ጦርነት ደረጃ ላይ ስላልደረሰ ወይ እርስ በርስ ግጭት ደረጃ ላይ ስላልደረሰ የሰብአዊ መብትን የማክበር ኃላፊነት የሚጣልበት ወገን አይደለም። ያ የሚጣልበት ወገን ስላልሆነ በዛ ደረጃ ላይም ስላልደረሰ ይሄ ታጥቆ የሚንቀሳቀሰው ቡድን የሚፈጽማቸው አገሪቱን ሕግ ያልጠበቁ ድርጊቶች በሀገሪቱ የወንጀል ሕጎች የሚካተተው ይሄን መከላከል ኃላፊነት ደግሞ ተቋም ያለው ደግሞ መንግስት ነው። ስንነሳ ምናልባት መነሻው ላይ ግልጽ ለማድረግ ያህል ሪሰርቹ እንደተረዳንበት ነገር ሕግ ለማስፈጸም የተወሰዱት ነገሮች ከዛ ያለፉ ናቸው የሚለው ነው። ያንን ሪኮግናይዝ አድርገናል። ወይም ደግሞ አንደኛ የእርስ በርስ ግጭቶቹ ሕግ ማስከበርን ይጠይቃሉ። ከዛ በላይ ደግሞ ታጥቆ የሚንቀሳቀሰው ኃይልም ድርጊቶች ሕግ ማስፈጸምን የመንግስትን ሕግ ማስፈጸም እንቅስቃሴ ትሪገር የሚያደርጉ ደግሞ የሚሹ ናቸው። ስለዚህ እነሱ ሪኮግናይዝ አድርገናል። እነሱን ነገሮች ውስጥ መግባት ከፈለግን የማስከበር ኃላፊነት ውስጥ ከገባን ሌላ ትልቅ ሪሰርች ይፈልጋል እነሱን ኤግዞስት ማድረግ እና እኛ ግን መንግስት የማክበር አሁን 3 አይነት ግዴታ ነው ያለው መንግስት። አንደኛው ማክበር፣ ማስከበርና ማሟላት። እኛ የማክበር ሰብአዊ መብትን የማክበር ኤሌመንቱ ላይ ተደርጎ የተሰራ ነው። ያኛው የማስከበር ውስጥ ነው የሚያደርገው። መጨረሻ ላይ ኃላፊነቱ የሚመጣው መንግስት ነው። ይሄ ሁሉ ወንጀል ሲፈጸም ይደረስክ ነው የሚለው። ግን ያኛው ሌላ ትልቅ ሪሰርች እና ጥናት የሚጠይቅ ነገር ነው። ምናልባት ከማስከበር የበለጠም በጣም ትልቅ ሪሰርች የሚጠይቅ ነው። ሌላ ኮንቴክስትን አልተሰጠም የተባለው አለ። ኮንቴክስታችን አሁን የገለጽኩት ነገር ነው። ህግ ማስከበር ሁኔታ ላይ ማለት በሁለቱም ክልል ላይ እኔ ነበር ያነሳሁትና ያው ሪፖርቱ ላይ አሁን ቅድም የገለጽካቸው ጥሩ ነጥቦች አሉ። እነሱ ግን ሪፖርቱ ውስጥ አልተካተቱም። መንግስትን እነኛን እርምጃዎች እንዲወስድ ትሪገር ያደረጉት ነገሮች ሪፖርት ውስጥ አልገቡም። መጨረሻ ሪኮሜንዴሽን ውስጥ አሉ ነው ያየሁት። ግን የመጀመሪያ የገለጻቸው ባክግራውንድ የሚለውን ሴክሽን ነውና ባክግራውንድ ሴክሽኑ ላይ 3 ነገሮች ናቸው ያሉት ቻፕተሩ በቻፕተር ስለማስተውለው። አንደኛው ሪፎርምስ፣ ከዛ ቻሌንጅ ሴኩሪቲ ቻሌንጅ፣ ከዛ ሪስፖንስ ፍሮም ዘ ገቨርንመንት ብሎ በ3 ተከፋፍለው የተቀመጡት። ኮንቴክስቶቹ እነዚህ ናቸው። ሎ ኢንፎርስመንት ሪስፖንሶቹ ሎ ኢንፎርስመንት ናቸው። እነዛም ኮንቴክስት ይዛቷል ላይክ በላይ ኢንፎርስመንት ውስጥ የተደረጉት የተሰጡት ምንድናቸው ይላል። በዛ ባክግራውንድ ላይ እነዚህ ይገኛል። ኪያ ነን ስቴት አክተርስ የሚባሉት አሁን በዚህ ስፔሲፊክ ኬዝ በኦሮሚያ ክልል ያለው የኦሮሞ ነጻ አውጪ ጦር ብሎ ራሱን የሚጠራው ኃይል፣ በጎንደር አካባቢ ደግሞ የቅማንትን ማንነት ለማስመለስ የተቋቋመው ኮሚቴ ፈጽመዋቸዋል የሚባሉ ጥፋቶች፣ ግድያዎች፣ እገታዎች በዚህ ዘገባ ውስጥ አለመካተት በዘገባው ላይ ምን አይነት ተጽዕኖ አሳድሯል? በጣም እጅግ በጣም ትልቅ ተጽዕኖ አሳድሯል። ምክንያቱም በተለይ በጉጂም ሆነ በዚህ በወለጋ አካባቢ የሚፈጸሙ በተለያየ ጊዜ እንግዲህ ስለ ሰብአዊ መብት የምናወራ ከሆነ በማይፈጸም ዘመን ዋናው የሰብአዊ መብት ጥሰት መፈጸሙ ነው እና ያንን ሪፖርት ማድረግ ካለበት እንግዲህ በኦሮሚያ ክልል ራሱ የተገለጸው ከ700 ሰዎች በላይ ተገለዋል። ራሱን የኦሮሞ ነጻ አውጪ ሰራዊት ብሎ በሚጠራው ወይም ሸኔ በሚባለው ቡድን ማለት ነው። እንዲሁም ደግሞ በጎንደር አካባቢ የቅማንት ማንነት አስመላሽ ኮሚቴ ነን በሚሉ እና ከጀርባቸው በሚቀሰቅሷቸው ሌላ የፖለቲካ ዓላማ ባላቸው አካላት ወይም ቡድኖች የተለያዩ ችግሮች በክልሉ ነዋሪ ላይ ሲፈጠሩ ነበርና ይሄንን አለማካተቱ የክሬዲቢሊቲው ላይ ወይም ተቀባይነቱ ላይ ትልቅ ተላቅቷል ብዬ ነው የምገምተው። ከዛ በተጨማሪ ከመጀመሪያው ገጽ ላይ እንኳን ከስዕሉ ይሄ መግቢያው ላይ ከፍተኛ የሆነ የቶርቸር ወይም የማሰቃየት ድርጊት በኖቤል ፕራይዝ በጠቅላይ ሚኒስትሩ የኖቤል ሽልማት ጋር የተገናኘ ነውና ይሄ ራሱ ምንድነው የሚያሳየው ማለት የጻፊዎቹን ወይም የዚህን ሪፖርት አዘጋጆች ፐርሰናል ፖለቲካል ኢንተረስት የተገለጸበት ያህል ነው። ምክንያቱም ከዚህ በፊት እኔ የማያቸው ሪፖርቱ ላይ የሚካተቱ የተለያየ ፎቶዎች አያለውና የአሁኑም የተወሰነ ፖለቲካል ኢንተረስታቸውን የከተቱበት ነገር ነው ብዬ የማስበውና ይሄን ሁሉ ስትደምረው የፖለቲካል ኒውትራሊቲውንና ሚዛናዊነቱን ጥያቄ ውስጥ ይከታል። ኪያ በነገራችን ላይ ዘገባው ላይ አሰቃቂ የሰብአዊ መብት ጥሰቶች መፈጸማቸውን የሚያሳዩ ነጥቦች ቀርበዋል። ለምሳሌ ሞሚና ሮባ የምትባል የሸኔ ተዋጊዎችን ትደግፋላችሁ በሚል በመከላከያ ሰራዊት አባላት ተደብድበው እንደነበረ ተናግራለች። የ4 ወር እርጉዝ እንደነበረች ተናግራለች። ሞሚና የአምነስቲ ኢንተርናሽናል ሪፖርት እንደሚለው ማለት ነው። በዚህ ምክንያት ጽንስ እስከ መቋረጥ ችግር ገጥሟታል። አስገድዶ የመድፈር ወንጀል የገጠማቸው ሰዎች አሉ፣ የተገደሉ ሰዎች አሉ። ዘገባው ላይ የቀረቡት በጸጥታ አስከባሪዎች ተፈጸሙ የተባሉ ወንጀሎች ተአማኒነት ላይ ነው ጥያቄው።
ጥያቄው ወይንስ እነዚህ ጉዳዮች ተፈጸሙ የተባሉት የሰብአዊ መብት ጥሰቶች በመቅረባቸው ፖለቲካዊ ትርጉም ተሰጠው ነው? እኔ ፖለቲካዊ ትርጉም ተሰጠው ነው። እዛ ላይ እነዚህ የቀረቡት እንደ ኬዝ የቀረቡት ጉዳዮች አይፈጸሙም ብዬ በሙሉ በኮንፊደንስ አልደመድምም። ሆኖም ግን እነዚህ ጉዳዮች ሲቀርቡ ከነዚህ ጉዳዮች ጀርባ ምን ነበረ? መንግስት ምን አይነት ችግር ውስጥ ነበረ? የፖለቲካ ሁኔታው ምን አይነት ነው? ህዝብ እኮ አሁን ረሃብ ሊራብ እኮ ነው። እንግዲህ እኛ ስለ ግለሰቦች የሰብአዊ መብትን በምንጨነቅበት ሰዓት ኦልሞስት በምዕራብ ኦሮሚያ እኮ ህዝቡ ማረስ አልቻለም፣ ማጨድ አልቻለም፣ እህል መሰብሰብ አልቻለም፣ መኖር አልቻለም። ህዝቡ በቃ ይኸው ማለት ነው። ትልቁን ስዕል ትልቁን ቻሌንጅ ረስተን እዚህም እዛም የሚፈጠሩ አንዳንድ ኢንሲደንቶችን ወይም ሁኔታዎችን በማጉላት አጠቃላይ ያለውን የሰብአዊ መብት ሁኔታ ለመደምደም ያስቸግራል እና ይሄ ሪፖርት ያንን ለማድረግ ነው የሞከረው። ምክንያቱም ትልቁን ህዝቡ በዚህ ሰዓት ወለጋ ላይ ሰው መኖር አልቻለም። በበቂው እህል አምርቶ በልቶ ስራ ሰርቶ ኢንቨስተር ነግዶ ሸጦ ሰው ቀጥሮ መኖር አልቻለም። ይሄን ሁሉ ከግምት ውስጥ ኮንቴክስቱን ያልከተተና ይሄን ሪፖርት በተለይ አሁን ካለው የገዢው ፓርቲ ጋር ፉክክርም ሆነ የፖለቲካ ጸር ያላቸው ኃይሎች በደንብ ሲያራግቡት ነበር እንደ ትልቅ ነገርና ምናልባት ፖለቲካሊ ሞቲቬትድ በሆነ መንገድ ተዘጋጅቷል ብዬ እንድደመድም አስገድዶኛል። ዘገባውን እንዳሉት የፖለቲካ ኃይሎች በተለያየ መንገድ ተጠቅመውበታል። እሺ አቶ ሞገስ ላክልበትና ምናልባት እሱ ያነሳው አቶ ፍስሐ አንድ ላይ ጠቅለል አድርጎ ሪአክት እንዲያደርግ ነው እኔ ገብቼ ከሚቆራረጥበትና አሁን አቶ ኪያ ያነሱት ነገር ላይ መስማማባቸው ነጥቦች አሉ ማለት አለ። አንደኛ አምነስቲ ያቀረበውን ዘገባ ለምን ፐርፐዝ እነማን ናቸው ኮንሱም የሚያደርጉት የሚለውን ነገር አይ ቲንክ አምነስቲ ፖለቲካሊ ኢንዲፔንደንት ነው፣ ኢንሱሌትድ ነው እንደ ሰብአዊ መብት ድርጅትና ከዛ አንፃር የምስማማ አይሆንም። ግን ኮንቴክስቱን እንዴት አላየም? ብሮደር ኮንቴክስት ትሪገር ያደረገውን ነገር ቅድም ያልኩትን ምናልባት እሱን ነው እንጂ ልንወቅስ የምንችለው እና እንደገና የዘገባውን ክሬዲቢሊቲ ማለት እሱን ነው ልንወቅስ የምንችለው። ከዛ ውጪ ግን ይሄ ባላንሲንግ ኦፍ ሁማን ራይት አይሆንም ወይ? ከአቶ ኪያ ያነሱ ጥሩ ነገሮች አሉ። ይሄንን ከዓለም አቀፍ የሰብአዊ መብት አንፃር አገናኝተን ነው እንየውና እነኛ እዛ የዕለት የሴኩሪቲ ዲቴሪዮሬሽን የገጠማቸው ነዋሪዎችና ግለሰቦች እሱም ሰብአዊ መብት አይደለም ወይ? ባላንሲንግ መኖር የለበትም ወይ? ማርጂን ኦፍ አፕሪሺዬሽን ደግሞ ለመንግስት አይሰጥም ወይ? ሪኮሜንዴሽን ሲሰጥና ከዚህ ክያ ካነሳው አንፃር ነው ይሄ ባላንስ ማድረግ የለብንም ወይ የሚል ነው እዛ ላይ ሪፍሌክት እንዲያደርግበት። አቶ ፍስሐ ጥሩ ሀሳቦች ናቸው። ደስ ብሎኛል የተነሱት ነገሮች እና ማንኛውንም ስራ የምንሰራው በመርሃችንም ስራዎችንም ወይም ጥናቶችንም ሆነ ሌሎችን ነገር መነሻችንም መድረሻችንም ሰብአዊ መብት ነው። በዚህ መልኩ ሲታይ ይህንን ሪፖርት ስናዘጋጀው ለፖለቲካል ዓላማ ወይ ለምናምንም አይደለም። ሪፖርት በት መንገድ የሰብአዊ መብት መርሆችን ተከትሎ ነው። አንደኛ የሰብአዊ መብት መርህ በየትኛውም ሁኔታ መከበር ያለባቸው መብቶች አሉ። ለምሳሌ ችግር ውስጥ ልንሆን እንችላለን፣ ከቶል ኢመርጀንሲ ውስጥ ልንሆን እንችላለን፣ ከፍተኛ ኤፒዴሚክ ወይ የበሽታ የተዛማች በሽታ ውስጥ ልንሆን እንችላለን፣ ረሀብ ውስጥ ልንሆን እንችላለን። እነዚህ ውስጥ ሁሉ የማይጣሱ መብቶች አሉ። ምናልባት እንደ ሁኔታው ሊጣሱ የሚችሉ ካሉ አብዛኛዎቹ አሁን ለምሳሌ እኛ የጠቀስናቸው መብቶች በየትኛውም ኮንቴክስት ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ በየትኛውም ኮንቴክስት መጣስ የሌለባቸው ናቸው። ለምሳሌ በህይወት የመኖር መብት ፍርድ ካልሆነ ሊገደብ አይገባም። ቶርቸር ምን እንደማውን ሞዴል ማስቶት አርምድ ኮንፍሊክትን አርምድ ኮንፍሊክት ኤክሰፕሽን ነው ሩል አውት አድርገናል። አንደኛ አርምድ ኮንፍሊክት የሚባለው ወይም ደግሞ የእርስ በርስ ግጭት የሚባለውና በሂውማኒታሪያን ሎው ከበር በሚደረገው ውስጥ እንኳን ቢሆን በህይወት የመኖር መብትም ቢሆን አርቢትራሊ አይደረግም። ግን ለምሳሌ የተማረከ የታሰረ ሰው አይገደልም። ግን ደግሞ አሁን ባልኩት ሁኔታ እንኳን ኢትዮጵያ ያለው ሁኔታ አርምድ ኮንፍሊክት ላይ እንዳልደረሰ እኛ ኢንተርናሽናል አርምድ ኮንፍሊክት አይደለም ነው የምትሉት እናንተ? ኔቸሩ ነን ኢንተርናሽናል ኮንፍሊክት አይደለም። አዎ እንደዛ አይደለም። በዚህ ጉዳይ ላይ ኤክስፐርት የሆኑት እንደ ቀይ መስቀል የመሳሰሉ ድርጅቶች እንደዛ ብለው አልዘገቡትም ወይም አልመደቡትም። ስለዚህ እኛ በራሳችን ተደራሽነት እናያክም ለማለት አልደረስንም። እሱም ቢሆን ደግሞ ግርታ እንዳይፈጠር በዛ ውስጥ እንኳን ቢሆን ቶርቸር፣ እስረኛ መግደል ወይም ደግሞ ሬፕ እንዲያውም ትልቅ ወንጀሎች ኢንተርናሽናል ክራይም ነው የሚያደርጉት በዚህ ሁኔታ እንኳን ቢፈጸሙና
ኮንቴክስቱ ጀስቲፋይ ያደርገዋል ብለው ጀስቲፋይ የሚያደርገው አይመስለኝም። ኪሊንጉን ብቻ ነው ኪሊንጉን ብቻ ነው ያነሳሁት። ለዛ ነው ሌላውማ ሶሉሽን ኢንተርናሽናል ማራት ኦብሊጌሽን ነው የኪሊንጉ ብቻ ነው ኢፊዋሪና አርመዲክ ታውንት ሰው ለመሞት አስልም ከመንፈስ ኦኬ። ስለዚህ እዚህ ላይ መግባባት አለ። ለሌላው ሳልፍ ምን ነበር የተነሳው? ይቅርታ እነኛም ያው የሰብአዊ መብት ናቸው። እዛ አለመብላትና ሴኩሪቲ ማጣቱም በራሱ በሌላ መልኩ እኮ መንግስት ባይወጣ ኖሮ ግዴታውን አልተወጣም ተብሎ ሪፖርት ይደረግ ነበር እና ሁለቱን እንዴት እናስተርከው? አጋጣሚ ወደ እነዛ ቦታዎች ስላልሄድንና በዛ ላይ ስላልገባን ነው እንጂ ጀስት ማተር ኮኢንሲደንስ ባላንሲንግ በዚህ ሁኔታ ለምን ማለት እነዚህ እንግዲህ ሶሾ ኢኮኖሚክ ራይት ናቸው። የመብላት፣ የመንቀሳቀስ፣ የማምረት ሶሾ ኢኮኖሚክ ራይት ናቸው። ግን እነሱም ቢሆኑ ከራይት ቱ ላይፍ ወይም ደግሞ ቶርቸር ከመደረም ጋር ምን ባላንስ የሚደረግ ነገር አይደለም። ሁሉም መብቶች እኩል ናቸው። አንደኛው ከአንደኛው ወልድ ኢንተርዲፔንደንት ናቸው። አቃለው አንዱ ነፍክ አለመኖር ያደርጋል። ሶ ኮምፕሬሄንሲቭሊ ነው መታየት ያለበትና ግን ሜጀሩ ላይ ነው አጥብታ የሚወሰደው ይቅርታ ተሰባዊ መብት አንዱ ካንዱ ይበላለጣል ብሎ አሁኑ በአንደኛው ክፍለ ዘመን ባለው ጁሪስፕሩደንስ አርጊው የሚያደርግ ሰው አይኖርም። ግን ከሜጀር አንፃርስ ብታገናኙት ኔሰሰሪና ፕሮፖርሽኔት ነው ወይ? ምክንያቱም የእናንተ ቢዮንድ ስለሚረራሱ ትርጉሙ ቢዮንድ ማለት ራሱን ላይ የሚያደርገው ነው። ቢዮንድ ምትለው ራሱ እኮ ኤክስትራ ሄዷል ነው አነሰሰሪና ፕሮፖርሽናል ያልሆነ ነው የሚያመለክተው እና ከዛ አንፃር ብታዩ ይሄ አነሰሰሪና ፕሮፖርሽናሊቲ ውስጥ ምንገባው እንደ የኔቸሩ አይነት ነው፣ እንደ ራይቱ አይነት ነው። ለምሳሌ አብሶሉት ያልሆኑት ራይት ላይ ነው ነሰሲቲ እና ፕሮፖርሽናሊቲን መለካትም የሚገባው። አብሶሉት የሆነው ራይት ለምሳሌ ቶርቸር፣ እነዚህ ምናምን የመሳሰሉ ነገሮች ነሰሲቲ እና ፕሮፖርሽናሊቲ ቴስት ውስጥም አንገባ። ወደዛም ለማድረስ የሚያደርስ ነገር የለም። የኢትዮጵያ መንግስት ጠቅላይ አቃቤ ሕግ አዳነች አቤቤ በአካባቢዎቹ ተፈጽመዋል የተባሉት የሰብአዊ መብት ጥሰቶችን መንግስታቸው እንደሚመረምር ቃል ገብተዋል። ከዚህ በኋላ ዞሮ በአገሪቱ ያለውን የሰብአዊ መብት ይዞታ ማሻሻል ነውና ዋናው ዓላማ ምንድነው መደረግ ያለበት? በጣም አጫጭር ሀሳብ ኪያ ካንተ ልጀምር። በሪፖርቱ ላይ የተቀመጡ ሪኮመንዴሽኖች አሉ። ብዙዎቹ ሪኮመንዴሽኖች ቫሊድ ናቸው። በተለይ ደግሞ መንግስት የሰብአዊ መብትን በተቻለ አቅምና በተቻለ ፍጥነት ሪፎርሙን ሙሉ በሙሉ አድርጎ በተለይ የጸጥታ መዋቅሩ ላይ ትልቅ የሆነ ሪፎርም ቢደረግ በተለይ ከሰብአዊ መብት አያያዝ አንጻር ስልጠናም የአቅም ግንባታም ስራዎች ቢሰሩና እንዲሁም ደግሞ እነዚህ በአምነስቲ ኢንተርናሽናል ሪፖርት የተደረጉ ኢንሲደንቶች በመንግስት ቀደም እንዳልከው ክብርት ጠቅላይ አቃቤ ሕግ በቀረበው መልክ ኢንቨስቲጌሽን ተካሂዶ መንግስት ግብረ መልስ ቢመልስ ጥሩ ነው። ዞሮ ወደ እንግዲህ ቀደም እንዳስቀምጡ እንዲህ አይነት ሪፖርቶች ጠቃሚ ናቸው። ዋናው ዓላማውን ካየነው ያው መንግስት ሞር የሰብአዊ መብት ጥሰት እንዳይኖር ወይም የሰብአዊ መብት በዓለም አቀፍ ኮንቬንሽንና በሀገር ውስጥ ባሉ ህግ የተደነገጉትን የሰብአዊ መብቶች ለማክበር ቀን ከሌሊት እንዲሰራ የሚያተጉ ናቸው። ሆኖም ግን ለወደፊት ያለውን የፖለቲካ ሁኔታ፣ ነባራዊ ሁኔታ፣ እነዚህ ኮንቴክስቱን እንደገና ደግሞ በሽግግር ወቅት መሆናችንን ደግሞ አገሪቷ ደግሞ ትልቅ ከሰብአዊ መብትም በላይ በሀገር ደረጃ ትልልቅ ቻሌንጅ ውስጥ መሆኗንም ኮንሲደር ባደረገ መልኩ የሚቀርብበት ቢሆን በመንግስት በኩል ደግሞ ጥያቄ ሲጠየቅ እንግዲህ በዛ ሪፖርት ላይ በኢሜይልም በደብዳቤም የተለያዩ የመንግስት ተቋማት ጥያቄ እንደቀረበላቸው ነው እና ሆኖም አንድ የክልል ተቋም ብቻ አማራ ክልል ጸጥታ ቢሮ ብቻ መልስ እንደመለሰ ነው የገለጸውና ለወደፊት የመንግስት ተቋማትም ሪፖርቶች ከወጡ በኋላ ከመመለስ በሚጠየቁበት ሰዓት በቂና አጥጋቢ የሆነ የመልስ ግብረ መልስ ቢሰጡ ጥሩ ነው ብዬ አስባለሁ። እንደዚህ አይነት ሪሰርቾች አቶ ሞገስ ምንድነው እንግዲህ ሪፖርቱ ከዚህ በፊትም ሲወጣ ነበረ። ያው ጫናም አለው፣ ጠቀሜታ አለው በሰብአዊ መብት አያያዝ ረገድ። ይሄ ምንም የሚነሳበት ጥያቄ አይደለም። ከዛ ውጪ ግን አንድ አሁን ያለንበት ሁኔታ ትራንዚሽን መሆኑ ሪኮሜንዴሽን ውስጥ የተካተተ ይመስለኛል። አይቼዋለሁ ሁለት ቦታ። ስለዚህ ያንኑም ትራንዚሽን ሁኔታን በተረዳ መልኩ የሚወሰዱት እርምጃ በመንግስትም የሚወሰዱት እርምጃው አጥጋቢነት ከዛ አንፃር ቢታይ ጥሩ ነው። ከዛ ውጪ ግን አሁን ያለንበት ሁኔታ በጣም የፖለቲካ ጡዘቱ የመንግስትን ሰብአዊ መብት የማስጠበቅ ኃይሉን በጣም ድሬን የሚያደርግ ስለሆነ የሚያሽመደምድ ስለሆነ ማርጂን ኦፍ አፕሪሺዬሽን እንዲሰጠው የሚሰጠውም አይደለም። ይሄ በሁማን ራይትስ ጁሪስፕሩደንስ የተሰጠ ነውና ይሄ መንግስት የሚወስዳቸውን እርምጃዎች በዛው መልኩ እንዲያደርግና ይሄ ማርጂን
አፕሪሺዬሽን ቢጠበቅ። ምክንያቱም ሪኮሜንዴሽን ውስጥ ያየሁት ነገር አለ። በአንድ በኩል መንግስት የሰብአዊ መብት ሁኔታን እንዲያሻሽልና ኢንቨስቲጌት እንዲያደርግ ይላል። በሌላ መልኩ እዛው ሁለተኛ መስመር ላይ የዩኤን አካል መጥቶ ኢንዲፔንደንት የሆነ ኢንቨስቲጌሽን ያደርግ ይላል እና እሱ ማርጂን ኦፍ አፕሪሺዬሽንን በጣም የሚጋፋ እና አሁን ያለንበት ትራንዚሽንንም ያላገናዘበ ስለሆነ እሱ ነገር በደንብ ቢጤን ጥሩ ነው። ከዛ ውጪ በመጨረሻ መንግስት አንዳንድ የሰብአዊ መብት ጥሰቶች ላይ በተለይ በጎንደርና አካባቢው ላይ የተፈጸሙትን ኮምፕሊሲቲ አለ የሚል በጣም ቦልድ የሆነ ኮራቦሬትድ በደንብ ያልተደረገ ውንጀላ አለና ኮምፕሊሲቲን ለማረጋገጥ 3 ታየርድ ቴስትን አልፈን በደንብ አስረግጠን ነው እንጂ መንግስት ኮምፕሊሲት ነው በተለይ እርምጃ እየወሰደ ባለበት ኮምፕሊሲት ነው ብሎ መውቀስ ትንሽ በጣም ቦልድና ከመንግስት ጋርም አብሮ የሚወሰዱ እርምጃ ላይ ቺሊንግ ኢፌክት ይኖራል ብዬ ነው የማስበው። ግን በአጠቃላይ አሁን ያለንበትን የትራንዚሽን ሁኔታን ያገናዘበ መልስ ቢሰጥ መንግስት ደግሞ የተበጣጠሰውን እንዲህ ሪፖርቱን ለማጣጣል ከሚያደርገው ከሚንደፋደፈው ነገር ወጥቶ የተሰጠውን ቫሊድ የሆኑትን ሪኮሜንዴሽን ስራ ላይ እንዲያውሉና ይሄንንም ወደፊት በጋራ እንዲሰሩ ነው እኔ የማሳስበው። አመሰግናለሁ። አቶ ፍስሐ የመጨረሻ ሀሳብ። እንደዚህ አይነት የሰብአዊ መብት ጥሰቶች ረጅም ጊዜ እንግዲህ ሲንከባለሉ ቆይተዋል። በደርግ ጊዜ ተፈጽሟል። እሱ ከዛ ከተባለ በኋላ ደግሞ ለ30 ዓመት በኢህአዴግ እንደዚህ ሲፈጸም ቆያ ነው ተነሳ ተመሳሳይ ትሬንድ እያየን ነው እና ይሄ የሚቆመው ኢምፒዩኒቲን በማጥፋት ነው። በተለይ የጸጥታ አካላት ያለመጠየቅ ባህሪ አለ። ለምሳሌ በኦሮሚያ ፕሮቴስት ለምሳሌ ከ2016 ጀምሮ የነበረው በኦሮሚያ ፕሮቴስት በዛው የተሳተፉ የጸጥታ ኃይላት እስካሁን ተጠያቂ አልሆኑም። የተወሰነ ተጠያቂነት ነው ያየነው። ትልልቅ የመንግስት ባለስልጣናት በዛ ጊዜ የነበሩ በምርጫ 2005 ላይ ብዙ ጥሰት የፈጸሙ ሰዎች አሁንም ስልጣን ላይ እና ጥሩ ቦታ ላይ ነው ያሉት። እንደውም ምን የተጠየቁ እጃቸው አለበት ተብሎ የሚባሉ ሰዎች ና ይሄ ያለመጠየቅ ባህል የፈጠረው ነው። ያለው የሚል የጸጥታ አካል እንደዚህ አይነት ነገሮችን አይደግምም እና የሲስተም ወይም ደግሞ የአጠቃላይ የመንግስት መዋቅርን በዚህ መልኩ ለመቀየር ከፈለገ እንዳይደገም ከፈለግን ካልቸር ኦፍ ኢምፒዩኒቲ ጠይቅ ባህል መቆም አለበት። በፊት የፈጸሙትን ከለውጡ በፊት የሚያውቁትን የሰራዊት የፖሊስ አካላት መጠየቅ አለባቸው። የሚያጣቋም አካል መኖር አለበት። አሁንም እየፈጸሙ ያሉት የሚጠየቅ ነገር አለ። ይሄ ደግሞ እየተከማቸ እንዳይሄድ የጸጥታ አካላትን የሚቆጣጠር አካል መቋቋም አለበት። ኢፌክቲቭ የሆነ ነጻ የሆነ ሲቪሊያን ሆነ የጸጥታ አካላትን የሚቆጣጠር እና በተለይ ከመርጥ አያያዛቸው አንጻር የሚቆጣጠር አካል መኖር አለበት የሚለው እነዚህ ሪኮሜንዴሽኖች ጎልተው ቢወጡ ደስ ይለኛል። አቶ ኪያ ጸጋዬ፣ አቶ ሞገዝ ዘውዱ እንደዚሁም አቶ ፍስሐ ተክሌ ሶስታችሁንም በውይይቱ ስለተሳተፋችሁ በጣም አመሰግናለሁ። ጤና ይስጥልኝ። እኛም በጣም እናመሰግናለን። አቶ ፍስሐ መጥተው ስለሰጡ እናመሰግናለን።